ሰላም ጤና ይስጥልን ተመልካቾቼ እንዲሁም አዲሶች እንኳን ደህና መጣችሁ። ዘይብ ነኝ። ዛሬ ደግሞ በአዲስ ቪዲዮ ተመልሼ መጥቻለሁ። የዛሬ ቪዲዮአችን የሚሆነው የቂንጬ አሰራር ከገብስ ለጾም ሰዓት እንዲሁም ለቬጋኖች ቂቤ በአጠቃላይ ለማንበላ ሰዎች የሚሆን አሰራር ነው ማሳያችሁ። እንዲሁም ደግሞ ልክ የአገር ቤት አይነት ጣዕም ያለው የቂንጬ አሰራር ነው የምንሰራው። እስከ መጨረሻው እንድትከታተሉኝ እየጋበዝኩኝ ወደ ስራው ገባለሁኝ። መልካም ቆይታ። ለዛሬ የምጠቀመው ቂንጬ አይነት ይሄኛውን ነው፣ ቲንቸሃ ግሮስ የሚለውን በጣም የወደድኩት የቂንጬ አይነት ስለሆነ ነው ዛሬ ሼር ያረኳችሁ። ከዚህ በፊት የተለያየ አይነት ሞክሬያለሁ፣ ግን እየጠቆረ ስላስቸገረኝ ይሄኛው the best ሆኖ ስላገኘሁት ነው። እንግዲህ እዚህ ጋር 2 ኩባያ አድርጌያለሁኝ። እንዳያችሁት ንጹህ ነው፣ ምንም ቆሻሻም የለውም፣ ገለባም የለውም። ይሄንን እንግዲህ ስራዬንም ጀምረው ይሄንን በማጠብ ይሆናል። ውሃ ማጥበበት ውሃ በጣምም ያልሞቀ በጣምም ያልቀዘቀዘ ሩም ቴምፕሬቸር የሆነ ውሃ ቆሻሻው ቶሎ እንዲወጣ እንዲረዳኝ ይሄንን እንግዲህ እንደዚህ በሁለት እጄ እያሻውኝ በደንብ አድርጌ አጥበዋለሁኝ። መዘፍዘፍ አይጠበቅብንም ይሄንን ለመስራት። ሴሞሊና እንደሚባለው ነው እዚህ የገብሱ ሴሞሊናውን ነው የምጠቀመው። ሌላ አይነት እናንተ የምትወዱት ወይ ደግሞ ጥሩ ነው ብላችሁ የምታስቡት ካለ እሱንም መስራት ይቻላል። እኔ ግን ይሄ ቆንጆ ሆኖ ስላገኘሁት ነው ዛሬ ሼር ያረኳችሁ። አሁን በዚህ መልክ በደንብ አጠብዋለሁ። ከዚህ በኋላ አንዴ ነው የማጥበው። እዚህ ጋር ለ2 ኩባያ ቂንጬ ከ2 ሊትር ትንሽ ያነሰ ውሃ ነው የጣድኩት። ከዛ ጨው እጨምራለሁ፣ እንዲሁም ዘይት ኦሊቭ ኦይል ትንሽ ጨምራለሁኝ። ከዛ ቀደም ያጠብኩትን ቂንጬ ካደረቅኩኝ በኋላ ወደዚህ እንግዲህ ወደ ውሃችን ውስጥ ጨምረን እናቀላቅለዋለን። ከዛ ይሄንን ከድኜ ለ1-5 ደቂቃ አበስለዋለሁ። አሁን እዚህ ጋር 4 ደቂቃ የሚሆን ሃይ ፍሌም ላይ አድርጌው ጋዜን ጨመር አድርጌ አብስየዋለሁኝ። እየተንተከተከ ነው። የሚወጣውን አረፋ በዚህ መልክ እለየዋለሁኝ ቂንጫችንን እንዳያጠቁርብን። ከዛ እንግዲህ እንዲበስል ተወዋለሁ። ተመልካቾቼ አሁን እንዳያችሁት እሳቴን ቀንሼ ነው ተመልሼ የመጣሁት። ከ5 ይቅርታ እስከ 7 ደቂቃ የሚሆን ሃይ ፍሌም ላይ ሆኖ በስሎልኛል። እሳቱን ቀንሼው ደግሞ ቀስ ብሎ በዚህ መልክ እየበሰለ ትንሽ ውሃ ይቀረዋል። ቆንጆ ሆኖ እየበሰለልን ነው። ግን እስካሁን ድረስ እኔ አላማሰልኩትም። የምንነካካው ከሆነ እርስ በራስ ይያያዝና ቆንጆ የምንፈልገውን ውጤት አይሰጠንም። ስለዚህ ውሃው ሲጨርስ ተመልሼ ደግሞ አሁን ቆንጆ ሆኖ ቂንጫችን በስሎልናል። እንዳያችሁት ነጭ ነው፣ በጣም ቆንጆ የሚያምር አበሳሰሉን በጣም ልዩ ነው። አሁን የመጨረሻ ጋዜን አጥፍቻለሁ። ይሄን በደንብ አማስዬ ወደ ጎን አስቀምጫለሁ። እዚህ ጋር 1 ሽንኩርትና 1 የሻይ ማንኪያ ኦሊቭ ኦይል አርጌ ሽንኩርቴን ጥብስ አርጌው ነው የመጣሁት። ከዛ በኋላ ከዚህ በፊት ያነጠርኩት የኦሊቭ ኦይል ቂቤ አለ 2 የሾርባ ማንኪያ አደርግበታለሁ። 1 የሻይ ማንኪያ የሚሆን ደግሞ ነጭ ሽንኩርት አደርግና ይሄንን ለ1 ደቂቃ የሚሆን አንድ ላይ እጠብሰዋለሁ። ከዛ አሁን ትንሽዬ ጨው ጨምራለሁ። ጨው እያየው ነው የምጨምረው፣ ምክንያቱም ቂንጬው ላይም ስለጨመርኩ እንዳይበዛብኝ። አሁን ቅድም ሰርተን ያስቀመጥነውን ቂንጬ እኔ ወደ ጎን ካስቀምጠው ከፍቼው ነው ያስቀመጥኩት ክዳኑን። ይሄ የሚረዳው እንግዲህ ኦቨርኮክ እንዳይሆንብን እንዳይያያዝ ይረዳዋል። ለዛ ብዬ ክፍት አድርጌያለሁኝ። አሁን የምፈልገውን ያህል እንግዲህ ቂንጬ እጨምራለሁኝ። ሽንኩርቱ እንዳይቃጠልብኝ እያማሰልኩኝ እሳቴን ቀንሼ፣ ያው ሁሉንም ነው የምጠቀመው መጥኜ ስለቀቀልኩኝ። እናንተ ደግሞ እንደ ቤተሰባችሁ ብዛት ይወስነዋል። በዚህ አጋጣሚ ለመጀመሪያ ጊዜ እኔ ቻናል ላይ የተገኛችሁ አዲሶች ሰብስክራይብ በማድረግ የቻናሌ ቤተሰብ እንድትሆኑ ስል
ልባዊ ምኞቴን እገልጻለሁኝ። እንዲሁም በላይክ እና በኮሜንት ቪዲዮን ሼር እያደረጋችሁ ለምታበረታቱኝ ዩቲዩበር እህቶቼ እንዲሁም ተመልካቾቼ እጅግ የከበረ ምስጋና ላቀርብ እወዳለሁኝ። ኦልሞስት የኔ ተመልካቾች ወደ 90% የሚሆኑት ሰብስክራይብ ያላደረገ ነው የሚያዩና ይሄን ደግሞ ዩቲዩብ ስቱዲዮ ላይ ነው ማየው። እባካችሁ ሰብስክራይብ በማድረግ ብታበረታቱኝ ሌሎች ጋም እንዲደርስ ላይክ ብታደርጉ ብዬ እላለሁኝ። በጣም አመሰግናለሁ። አሁን ወደ ስራዬ ስመለስ እንግዲህ 1 ማንኪያ የኦሊቭ ኦይሉን ቂቤ አድርጌበታለሁኝ። አጠቃላይ 3 ማንኪያ ነው የተጠቀምኩት። ከዛ ትንሽ ጨው ስላነሰው ጨው እጨምራለሁኝ። እንደዚህ ያገላበጥኩኝ ለ5 ደቂቃ 4 ደቂቃ የሚሆን አብስየዋለሁኝ። እሳቱን አሁን አጥፍቼዋለሁኝ። ከዛ አሁን እንግዲህ የምፈልገውን ያህል ስለደረሰልኝ ወደ ጣባቴ ቀንሳለሁ። ከዛ የቀረውን ደግሞ ሚጥሚጣ እጨምርበታለሁ። እንደ ፍላጎታችሁ ነው ሚጥሚጣ። ከዛ ይሄንን በደንብ አድርጌ አዋህደዋለሁ። እንግዲህ ይሄንን ሳደርግ እሳቴን አጥፍቼዋለሁ ስለደረሰልን። ከዛ በዚህ መልክ ያው ጭፍልቅም ሳናረግ ነካ እያረኩኝ በደንብ አድርጌ እንዲዋሃድ አረጋለሁ። ትንሽ ሚጥሚጣ ያነሰው ስለመሰለኝ እጨምርበታለሁ። እኔ ያው እንግዲህ በሚጥሚጣ በጣም ነው የምወደው። ምናልባት ካልሞከራችሁት መቼም ያልሞከረው ይኖራል ብዬ አላስብም፣ ግን ምናልባት ካልሞከራችሁት ሞክሩት፣ ትወዱታላችሁ። ይሄም ደርሶልናል። አሁን ይሄንንም ወደ ጣባቴ ላይ አደርጋለሁኝ። ይሄ አሰራር በጣም በቃ የኢትዮጵያ አይነት ጣዕም ነው ያለው። ሁለቱም ቆንጆ ቴስት፣ ልክ የኢትዮጵያ አይነት ቴስት ነው የሚሰጠን። በዚህ መልክ እንግዲህ ቂንጫችን ደርሶልናል። በማንኪያ እንደዚህ ቅርጽ አውጣልታለሁኝ። ቅድሚያ አይን ነው የሚበላው አይደል የሚባለው። ከዛ ከላይ ደግሞ ትንሽ ኦሊቭ ኦይል ቂቤውን አደርግበታለሁኝ። በነገራችን ላይ በቂቤ ለማትጾሙ እህቶቼ ወይ ደግሞ ለሙስሊም እህቶቼ በቂቤ ራሱ በጣም ነው የሚጣፍጠው፣ ልዩ ነው። እንግዲህ ይሄ በጾም ሰዓት እንዲሁም ቂቤ ለማንበላ ሰዎች፣ ለቬጋኖች የሚሆን የቂንጫ አሰራር ነው ዛሬ ያሳየኋችሁ። ተወዱታላችሁ ብዬ ተስፋ አደርጋለሁ። ከዚህ በፊትም የሰራሁትን ቪዲዮ ሞክራችሁ መታችሁ ኮሜንት ላይ ጻፋችሁልኝ፣ እንዲሁም በውስጥ መስመር ላናገራችሁኝ እጅግ በጣም አመሰግናለሁኝ። እንደ ሁልጊዜውም እንግዲህ ይሄንንም ሞክሩት፣ ተወዱታላችሁ ብዬ እላለሁኝ። በጣም ቆንጆ የሚጣፍጥ አፍ ላይ የሚቀር ቴስት፣ በቃ ልክ አፋችን ውስጥ ስንከተው አፍ ላይ ነው የሚቀረው ቴስቱና በጣም የሚጣፍጥ የቂንጫ አሰራር ነው ዛሬ ሼር ያረኳችሁ። እንደምትወዱት ተስፋ አደርጋለሁኝ። እስከዚህ ሰዓት ድረስ አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁ። ስራዬን ከወደዳችሁ ላይክ ማድረጋችሁን አትርሱ። እንዲሁም በኮሜንትና ሼር በማድረግ ሌሎች ጋም እንዲደርስ ብታደርጉልኝ መልካም ምኞቴ ነው። አዲሶች ሰብስክራይብ ማድረጋችሁን አትርሱ። በሌላ በአዲስ ቪዲዮ እስከምንገናኝ እኔ እዚህ ጋር በቃው። መልካም ቀን ተመኘው። ቸር ዋሉልኝ።